سمي فكر تدمسي بالالو بجيتها بيسوس كريستوس فكر تينكر بالالو بمكتل زابير بهلمي كاسا كمن ناغري بفيت كزابير قال كمل اكتو غارا غنينيونت يالو زابير قال انا بالالو يوناس ولت كقطر 3 جمرو اندزي هلال بمكرا يسالو ود املاكي ود زابير تشوهو إرسوم سمعي بس يولم هود وست هوني جوهو قالينم أدمت ودت القوة ده باهر وست طالحي فساشو جم بزرعين ببرو ما أبالهن نامو قده هلو بلعي ألفو أنيم كاين فيت تتالو نقرقن ودى قدوس مقدسه دقمو ملكة تالو ألو ونو جم اسكنفسي درس كبوين تلقو باهر بزرعين ببرا የባህሩ ሳር በራሴ ተጠምጥሞ ነበር ወደ ተራሮች መሰረት ወረዱ በመድርና በመወርወሪያዎቹ ለዘላለም ተዘጋው አንተ ግን አቤቱ አምላኬ ህይወቴን ከጉድጓድ አወጣ ይላልና ያየውትል ከሶስት ቀን በፊት ነው እግዚአብሔር ያሳየኝ በሌሊትል የጥፋቱ ሃ ከአራቱም ማዕዘን በመድር ላይ ሲነሳ ነው ያ የጥፋቱ ሃ መነሻ ያደረገው ግን ከሳን ፍራንሲስኮ ከተማ ውስጥ ነው እና ሳን ፍራንሲስኮ ከተማ ውስጥ አንድ የማቀው ወንጌላዊ ወንድም አለ እሱ ይመስለኛል በህልም ውስጥ አስፋልት ላይ ቆሞ የጥፋቱ ሃ ኮ በአራት ማዕዘን እየመጣ ነው አምልጡ አምልጡ ያለ ይናገር ነበር በጣም ድምጹ ከፍ አድርጎ አስፋልት ላይ ቆሞ ከዛኔም አጠገቡ ትንሽ ርቀት ነበረኝ ቆሜ ሳይ ሁነቱን በአራት ማዕዘን በፍጥነት ውሃ በመድር ላይ እንዲ ያለበሰ የመጣ ነው እናኔም ግራ ይገባኝና የሱን ድምጽ ሰምቼ በየት በኩል ነው ማመልጠው ብዬ ያለውን አካባቢውን ማየት ጀምራለሁ ልክ ሳይ በአንድ ሳይድ በኩል ቀጥ ያለ አስፋልት ወደ ላይ ቀጥ ብሎ እንደ ግድግዳ የቆመ አስፋልት ያለው ይሄንን አስፋልት ሮጬ ብወጣ ውሃው አስፋልቱን ወደ ላይ መውጣት ስለማይችል ማምለጥ ይችላልው ብዬ አስብና በአስፋልቱ ሮጬ ወጣለሁ ከዛ ከወጣ በኋላ ወደ ታች እንደዚህ ዞር ብዬ ውሃው እንደማይከተለኝ ለማረጋጋት ሳይ ውሃው በፍጥነት ያንን አስፋልት ወደ ላይ ቀጥ ብሎ እየገሰገሰ መጣ በዙሪያዬ ሳይ አሁንም በአራቱም ማዕዘን የጥፋት ውሃ እየፈጠነ በፍጥነት እየመጣ ነው ማህል ላይ ቆሜ እንዲሳይ በጣም ብዙም ማለላቸው በመጠኑ የሆኑ ወንጌላውያን አማኝ ባለተዳሮች ይበዙበታል ግን በብዛት ባለተዳሮች ነው ማየው እነሱ በሙሉ እንደኔው መውጫ ይፈልጋሉ ማምለጫ እየፈለጉ ያሉ ነው ውሃው በፍጥነት ይመጣና ሊወጣን ጥቂት ሲቀረው ውሃ ከለርነቱን ቀይሮ ጥቁር ውሃ ይሆናል ያ ጥቁር ውሃ እንዳለ ሁላችንንም እኔንም ጭምር ያሰምጠናል ውሃ ውስጥ ሆነን ነው እንግዲህ ቀድም ያነበብኩላችሁን የዮናስን ጸሎት አይነት ጥቂት ሰዎች በመንፈሴ ውስጥ ኮኔክት አድርጌ የምሰማቸው የነበሩ የሚጸልዩት ጸሎት እባክህ ጌታ ሆይ ከዚህ ከጨለማ ውስጥ ከዚህ ከጠለቀ ውሃ ውስጥ ከጥቁር ውሃ ውስጥ አውጣን ይያልን ስንጸልይ በጣም ጥቂት ሰዎች ምንጥቅ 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 ተደርገው ሲወጡና እኔም ጭምር ስንወጣ ከንቅልፌ ነቃ እየተንቀጠቀጥኩ ከንቅልፌ ነቃ ከዛ በኋላ ግጥም ነው የጻፍኩት የ ንስሐ ጸሎት በግጥም ማረን ማረን ይቀርበለን በራሳችን መንገድ ሄደናል እግዚአብሔር አንተን አሳዝነናል ማረን ይቀርበለን መብራታችን ጠፍቷል ዘይታችን አልቋል ማረን ይቀርበለን ጌታ ሆይ ቀስቀሰን ፍጹም ተኝተናል ማረን ይቀርበለን በዚህ ጨለማ ውስጥ መንቃት ይገባናል ማረን ይቀርበለን ዘመኑ አልቋል መለከት ተነፍቷል ማረን ይቀርበለን
ጌታችን ሊመጣ ጥቂት ጊዜ ቀርቷል ማረን ይቅር በለን አሜን ማራናታ ጌታ ሆይ ቶሎና አሜን ማራናታ ጌታ ሆይ ቶሎና ራእይ 22:17 መንፈሱና ሙሽራይቱም ና ይላሉ የሚሰማም ና ይበል አሜን ማራናታ ጌታ ሆይ ቶሎና ሁላችንም ጸሎት እየጸለይን ከጨለማው እንድናመልጥ እየማለድን እግዚአብሔር ፊት መሆን እንዲሆንልን ምኞቴ ነው እግዚአብሔር ይባርካችሁ